አሳታፊ የሆነ ዲሞክራሲያዊ ስርዓትን ለመፍጠር የሀገራቸው መንግሥት ከአብይ አህመድ አስተዳደር ጋር ተመሳሳይ አቋም እንዳለው የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ ዛሬ አስታውቀዋል። ሀገራቸው ኢትዮጵያ ውስጥ እየተካሄደ ያለውን የማሻሻያና የለውጥ እርምጃ እየደገፈች መሆኗንም ገልጸዋል። በህዳሴ ግድብ ላይ እየተካሄደ ያለውን ድርድር በተመለከተም የዩናይትድ ስቴትስ ሚና የመፍትሄ ሐሳብ መጫን ሳይሆን ሦስቱን ሀገሮች ወደ አንድ አቅጣጫ መውሰድ እንደሆነ ተናግረዋል። ትናንት ምሽት አዲስ አበባ የገቡት ማይክ ፖምፔዮ ከጠቅላይ ሚኒስትር አብይ አህመድ፣ ከፕሬዚደንት ሳህለ ወርቅ ዘውዴና ከውጭ ጉዳይ ሚኒስትር ገዱ አንዳርጋቸው ጋር ተወያይተዋል። እስክንድር ፍሬው። ኢትዮጵያ ከተከሰተው ለውጥ ከማሻሻያ እርምጃዎቹ መጀመር በኋላ የመጀመሪያ ሊባሉ የሚችሉ ከፍተኛ የዩናይትድ ስቴትስ ባለስልጣን ትናንት ምሽት ገብተዋል። ውጭ ጉዳይ ሚኒስትር ማይክ ፖምፒዮ አዲስ አበባ ናቸው። አሜሪካዊው ቁጥር አንድ ዲፕሎማት ዛሬ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው ተወያይተዋል። ከኢትዮጵያዎቻቸው ገዱ አንዳርጋቸው ጋርም ተነጋግረዋል። ሁለቱ የውጭ ጉዳይ ሚኒስትሮች በጋራ በሰጡት መግለጫ የተደረጉትን ውይይቶች ፍሬ ሐሳብ አብራርተዋል። የጠቅላይ ሚኒስትር አብይ አህመድን የማሻሻያ እርምጃዎች ያደነቁት ውጭ ጉዳይ ሚኒስትር ፖምፒዮ የዲሞክራሲ ስርዓት ግንባታን በተመለከተ ተመሳሳይ አቋም እንዳላቸው ጠቁመዋል። Prosperity depends on strong institutions and the rule of law. The Abiy administration believes in accountable, inclusive democracy. So does America. We talked about the upcoming Ethiopian election as well. እውነተኛ ብልጽግና በጠንካራ ተቋማትና የሕግ የበላይነት ላይ ይመሰረታል። የአብይ አስተዳደር ተጠያቂነት ባለበት አሳታፊ በሆነ ዲሞክራሲ ያምናል። አሜሪካም እንደዚሁ። በቀጣዩ የኢትዮጵያ ምርጫ ጉዳይ ላይም ተነጋግረናል። እውነተኛና ተአማኒነት ያለው ምርጫ ከዲሞክራሲ ከሰላምና ደህንነት አንዱን ብቻ መምረጥ እንደማይቻል ያሳያል። የሁሉም ድምጽ እንዲሰማም ያረጋግጣል። ዲሞክራሲ በተለይም እንደ ኢትዮጵያ ባለ ብዙነት ባለባቸው አካባቢዎች በጣም አስፈላጊ ነው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ ወደ አዲስ አበባ የመጡት የታላቁን የህዳሴ ግድብ አስመልክቶ በኢትዮጵያ በግብጽና በሱዳን መካከል የሚካሄደው ድርድር መቋጫ ባላገኘበት ወቅት ነው። አገራቸው ራስዋ በታዛቢነት እየተሳተፈችበት ስላለችው ስለዚህ ድርድር የተጠየቁት ማይክ ፖምፒዮ ሚናዋን አብራርተዋል። Many of the elements of an agreement are now moving closer to finality, but there's still work that remains. Our objective, the United States objective, and I think the objective of Ethiopia's leadership, Egypt's leadership, and the Sudanese leadership is to come to an accommodation that works for each of the three countries, to teach each the peoples of each of those three nations fairly. I think there's a solution to that will work, but our mission set is not to impose a solution on this, but rather to get the three countries to come together around a solution that each of them acknowledges. አብዛኞቹ የድርድር ነጥቦች አሁን ወደ ስምምነት እየተቃረቡ ነው። ነገር ግን የሚቀር ስራ አለ። የኛ ዓላማ፣ የዩኤስኤስ ዓላማ እንደሚመስለኝ የኢትዮጵያም የግብጽም የሱዳንም መሪዎች ዓላማ ሶስቱን አገሮች ወደሚያቀራርብና ሐሳባቸውን ወደሚያስተናግድ ስምምነት ላይ መድረስ ነው። የሶስቱን አገሮች ህዝቦች ፍትሃዊ በሆነ መንገድ ከሚያስማማ ወይም ከሚያስተናግድ ስምምነት ላይ። ለዚህ ደግሞ ሊያስኬድ የሚችል መፍትሄ ያለ ይመስለኛል። ነገር ግን የኛ ዓላማ በዚህ ጉዳይ ላይ የመፍትሄ ሐሳብ መጫን ሳይሆን ሶስቱ አገሮች ወደ አንድ እንዲመጡና ለሶስቱም አገሮች እንደሚሰራ እያንዳንዳቸው ባመኑበት መፍትሄ ዙሪያ እንዲነጋገሩ ማድረግ ነው። ድርድሩን ለማጠናቀቅ ብዙ ስራ እንደሚቀር የገለጹት ሚኒስትሩ በሚቀጥሉት ወራት እንደሚጠናቀቅ ተስፋቸውን አንጸባርቀዋል። የኢትዮጵያ ውጭ ጉዳይ ሚኒስትር ገዱ አንዳርጋቸው በበኩላቸው ዩናይትድ ስቴትስና የዓለም ባንክ በድርድሩ ላይ የተጫወቱ ያሉትን አዎንታዊ ሚና አድንቀዋል። ስምምነት ላይ እንደሚደረስም እምነታቸውን ገልጸዋል። Ethiopia, Sudan and Egypt, a friendly country. We have used the same water. The solution ኢትዮጵያ ሱዳንና ግብጽ ወዳጅ አገሮችና ተመሳሳይ ውሃ የምንጠጣነን። ከስምምነት ለመድረስም መፍትሄው አንዱ የሌላውን ጥቅም መረዳት ነው። በዚህም መንገድ ከስምምነት ሊደረስ ይችላል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ በነገው ዕለትም የኢትዮጵያ ጉብኝታቸውን በመቀጠል በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን አዳራሽ የፖሊሲ ንግግር እንደሚያደርጉ ተገልጿል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።